ኢትዮጵያ በምስራቅ አፍሪካና አካባቢው የህገወጥ የጦር መሳሪያ ዝውውርን ለመቆጣጠር የተፈረመው የናይሮቢ ስምምነት አካል ነች። ሆኖም ሀገሪቱ እስከ ቅርብ ጊዜ ድረስ ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር የሚያስችል ወጥ የህግ ማዕቀፍ አልነበራትም። ወጥ የህግ ማዕቀፍ አለመኖር እንዲሁም የሀገሪቱ የፖለቲካ ችግር ተከትሎ ባለፉት 2 ዓመታት ህገወጥ የጦር መሳሪያ ዝውውር በከፍተኛ ሁኔታ ጨምሯል። ዝውውሩ በጣም ከፍተኛ ነው። አሁን በዚች ሀገር በህጋዊ መንገድ ተፈቅዶላቸው እንደ ድርጅት ተመዝግቦ የሚያስተዳድሩት እና የሚታወቁ አሉ። እነዚህን ወደ አንድ ዳታ አስገብቶ ከማስተዳደር አንጻር የተዘረጋ ሲስተም ስለሌለ እሱ እንደ አንድ ችግር ሆኖ የሚታወቁ አሉ። የማይታወቅ ደግሞ በተለያየ በወንጀል የተጠረጠረ የሚያዝ ደግሞ በርካታ የጦር መሳሪያ አለ። አብዛኛው እንግዲህ የጦር መሳሪያ የሚመጣው ከውጭ ሀገር ነው። ምንጩ ከውጭ ሀገር ሆኖ ድንበሮቻችን እያቋረጠ ወደ እኛ ሀገር የሚገባ ነው ያለው። ስለዚህ ከምክንያቶቹ አንዱ የተለያዩ ምክንያቶች አሉት። ኢኮኖሚ ሊሆን ይችላል። ሁለተኛ ደግሞ የፖለቲካ ዓላማ ያላቸው አካሎች፣ ለምሳሌ የሀገራችን መረጋጋት የማይፈልጉ አካሎች እኛ እርስ በርሳችን እንድንጋጭ ይፈልጋሉ። ይህንን ግጭት ከማባባስ አንጻር ደግሞ የጦር መሳሪያው በህገ ወጥ መንገድም በህጋዊ መንገድም የታጠቅነው የጦር መሳሪያ ከፍተኛ አስተዋጽኦ አለው። የሀገሪቱን የጸጥታ ሁኔታ እየተፈታተነ የመጣውን የህገ ወጥ የመሳሪያ ዝውውርን ስርዓት ለማስያዝ የህዝብ ተወካዮች ምክር ቤት ባለፈው ታህሳስ ወር የጦር መሳሪያ ዝውውርና ቁጥጥር አዋጅን በስራ ላይ እንዲውል አጽድቋል። አዋጁ የጦር መሳሪያ መቆጣጠርና በጦር መሳሪያ አማካኝነት የሚፈጸሙ የወንጀል ድርጊቶችን ለመከላከል እንደሚያስችል ተጠቁሟል። ምን ያክል ጦር መሳሪያ በሀገሪቱ ውስጥ አለ፣ የት አካባቢ ምን አይነት የጦር መሳሪያ አለ፣ በማን እጅ ምን አይነት የጦር መሳሪያ አለ፣ ህገወጥ ጦር መሳሪያ ምን ያክል ነው ያለው፣ ህጋዊ ጦር መሳሪያ ምን ያክል ነው ያለው። ኢቭን አዋጁ በግልጽ ህገወጥ የሆነውን የጦር መሳሪያም ጭምር ፍቃድ የሌለውን የጦር መሳሪያ ጭምር በአንድ አመት ውስጥ ተመዝግቦ ህጋዊ የጦር መሳሪያ የማድረግ ዝንባል ያለው አዋጅ ነው። ስለዚህ አንዱ ጦር መሳሪያን በተመለከተ ስርዓት መዘርጋትና ጦር መሳሪያን ፕሮፐርሊ በአግባቡ ማስተዳደር ታሳቢ ያደረገ ነው። ሁለተኛው ግን ቅድም እንዳልከው ህገወጥ የጦር መሳሪያ ዝውውርን መግታት ነው። አዲስ የጸደቀውን የጦር መሳሪያ ዝውውርና ቁጥጥር አዋጅ አስመልክቶ በተዘጋጀው የምክክር መድረክ ላይ የመንግስት አስፈጻሚ አካላት አዋጁን በመተግበር ረገድ በትኩረት መስራት እንዳለባቸው ተጠቁሟል። የለውጥ ሂደታችን ዋና ፈተና ሆኖ የተጋረጠው ህግ የማስከበር ወይም የህግ የበላይነትን የማረጋገጥ ጉዳይ ነው። ለዚህ ስራ የጋራ ርብርብ ማድረግ ተቀዳሚ ተግባራችን ሊሆን ይገባል። በሌላ በኩል ማህበረሰቡ ህገወጥ የጦር መሳሪያን ለመቆጣጠር እንዲሁም አዋጁን ለማስፈጸም በሚደረገው እንቅስቃሴ የድርሻውን እንዲያበረክት ጥሪ ቀርቧል። የጦር መሳሪያዎች ገዳይ መሆናቸው ይሙን ነው። ገዳይነታቸው የሚጀምረው ግን ከህግና ስርዓት አልበኝነት ህልናዊ ሳቤ በመሆኑ ይህን የጦር መሳሪያ አያያዝና ቁጥጥር ስርዓትን መበጀት አስፈላጊነቱ እንደተጠበቀ ሆኖ የዜጎቻችን የግብረ ገብ ስነ ምግባር፣ የሰብአዊነት ልዕልናና ኢትዮጵያዊነት ጨዋነት ላይ መስራት የሚፈለገውን ለውጥ ለማምጣት እጅግ ወሳኝ ነው። በኢትዮጵያ ባለፉት 6 ወራት ከህገወጥ የጦር መሳሪያ ዝውውር ጋር በተያያዘ ከ580 በላይ ወንጀሎች ተፈጽመዋል። በወንጀል ስራው ላይ ተሳትፈዋል የተባሉ 98 ግለሰቦች በቁጥጥር ሲውሉ 57 ግለሰቦች አለመያዛቸውን የፌዴራል ፖሊስ መረጃ ያመለክታል።